በስማብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን በሐምሌ ወር የሚነበብ ድርሳን መስቀል አንድ አምላክ በሆነ በአቦወልድ መንፈስ ቅዱስ ስም በሐምሌ ወር በአስር ቀን የሚነበብ የጌታችን የኢየሱስ ክርስቶስ የመስቀሉ ድርሳን ይህ ነው የጌታችን ኢየሱስ ክርስቶስ ይቅርታውና ምሕረቱ የክቡር ዕፀ መስቀሉ የረዴቱ ሀብት የቅድስት ሌኒም የጉዞ ድካም የመቤታችን ድንግል ማርያም በረከቷ ከሕዝበ ክርስቲያኑ ጋር ለዘላለሙ ይኖር አሜን የቅድስ ትሌኒ ልጅ ቆስጠንጢኖስም በነገሰበት ወራት ሁሉ የጣዖታትን ቤቶች ሁሉ የሥራይ ቦታዎችንም እያቃጠለና እያፈረሰም አብያተ ክርስቲያናትን እያነጸ ጌታችን ክርስቶስ የሚክዱትንም ሁሉ በጌታችን ኢየሱስ ክርስቶስ በመስቀሉ ኃይል አጠፋቸው አላውያንና አረማውያን ነገሥታት መኳንንትና መሳፍንትንም ሁሉ አደከማቸው ዜናውም እስከ ዓለም ዳርቻ ሁሉ ተሰማም በጎ በሆነ ባማረ ሥራ ሁሉ እግዚአብሔርም በማገልገል ደስ ሁልጊዜ ይጾማል ጣም ያላቸውን መብሎች አይበላም ማዛ ያላቸው መጠጦችንም አይጠጣም ከምድር ላይ ካልሆነ በቀር ባልጋ ላይ አይተኛም ጊዜ በሕልሙ ደስ ይበል በዚህ በክርስቶስ መስቀል ምልክት ጠላቶችን ድል ታደርጋለህ የሚለውን ቃል ይሰማ ነበር በእንዲህ ያለም ግብር እያለ በመጋቢት ወር በአስረኛው ቀን ታላቅ ብርሃን ተገለጸም ያ ብርሃንም የጌታ ክርስቶስ የሆነ የመስቀልም ቤተ ክርስቲያን ሸፈናት በከበረ መስቀልም ብርሃን ምድር ፈጽሞ ብርሃንን ለበሰች በከበረ መስቀልም ብርሃን በሰማያት በእግዚአብሔር መላእክት ዘንድ ታላቅ ደስታ ሆነም በምድርም በሰው ልጆች ዘንድ ሰላም ሆነም የጌታ ክርስቶስንም መስቀል በመታመን በዓለም ሁሉ ሕይወት ፍቅር አንድነት ሆነም በሕያው እግዚአብሔር ልጅ ደም ለከበረ መስቀል በቃል ኪዳኑ ሀብት የተደረገውን ድንቅ ታምር ንጉሥ ቆስጠንጢኖስ ባየ ጊዜ አዋጅ ነጋሪን አዞረም እንዲህ ሲል ለከበረ መስቀል መታሰቢያውን እናደርግ ዘንድ በዓሉንም እናከብር ዘንድ ለእኛ ለሁላችን የክርስቲያኖች ወገኖች ይገባናል ይህ መስቀል መድኒታችን ሁኗልና እርሱም ጠላቶቻችንን እንድል የሚያደርግ የጦር መሣሪያችን ነውና እርሱም ተስፋችን መጽናኛችን ነው እርሱም የምንመካበት የራሳችን ዘውድ ነው ጸጋችን ግርማችን ሞገሳችን ከጠላታችን ሰይጣን እጅ የሚጠብቀን ነው ቆስጠንጢኖስም እናቱ እንዳመለከተችውና እንደመከረችው በቀንም በሌሊትም በጾም በጸሎት ተወስኑ በእንዲያለ ግብር እግዚአብሔርን እያገለገለ ኖረም በጌታችን በዓላትና በሰባቱ አጽማት ከሚስቱ ጋር አያድርም ከወንዶች በቀር ሴቶችን አልወለደም ልጆቹና የልጅ ልጆቹ ቁጥራቸው ስድስት ሆነ እነርሱም ፈረሶችን የሚጋልቡ ሆኑ ደግሞ የወሬትንና የነቢያትን መጻሕፍት ብሉያትንና አዲሳትን ድርሳናትን ተግሣጻት ጠንቅቀው የተማሩ ናቸው ቆስጠንጢኖስም ሁሉንም ልጆቹንና ሕዝቡን አሕዛብንም ሁሉ መልካም ሥራዎችን ሁሉ ያስተምራቸዋል በቀናሽ በኦርቶዶክሳዊት ሃይማኖት በጌታችን ኢየሱስ ክርስቶስ ስም በወንጌሉ ትምህርት ይጸኑ ዘንድ ያስተምራቸዋል ልጆቹንም ሁሉ እንዲህ ይላቸዋል እኔ አባታችሁ የማስተምራችሁንና የምነግራችሁን ይህን ነገር በጥንቃቄ በማስተዋል ስሙም ወደ ከበረች ቤተ ክርስቲያን የሚገቡና የእግዚአብሔር ሕጉ የተጻፈባትን ታቦት የሚሸከሙ ካህናትንና ዲያቆናትንም አስቧቸው ዳግመኛም በማረገድላቸውና በትሩፋታቸው በጽድቃቸውም እግዚአብሔርን ደስ ያሰኙትን ወንዶችና ሴቶች ጻርቃንን አስቧቸው አመፀኞች ከሃዲያን አይሁድ የቀበሩትንና የደፈኑትን የተሰወረ የከበረ መስቀሉን በሦስት መቶ ዓመት ፈልጋ ታወጣ ዘንድ እግዚአብሔር ጸጋን ክብርን ፍጹም ኃይልን የሰጣት እናቴን ቅድስትሌኔንም አስቧት ስሟ ጣም ካለው የዓለም ሁሉ ሕይወት ከሆነች አምላክን ከወለደች ከመቤታችን ቅድስ ድንግል ማርያም በቀር ከእርሷ የሚበልጥ ከሰማይ በታች ያያችሁ ታለነ አላቸው አምላካችሁ እግዚአብሔርንም ፍሩት በፍጹም ልቡ ናቸው አምልኩት በመንገዶቹም ተጓዙ በሕጎቹ በሥርዓቶቹም በፍጹም ጸንታችሁ ኑሩ ገንዘባችሁን በምድራዊ ሳጥን አታደልቡ ነቀስ ከማይበላው ብል ከማያበላሸው በሰማይ ሳጥን ለእናንተ አከማችሁ እንጂ ሌቦችም ምድሩን ምሰው ከማይወስዱት አስታዋሽ ጥበበኞች ነን አትበሉም ትቢትና መታጀር እንዳያገኛችሁ የእውቀት ድሆች ነን በሉም እናንተ ነገ አፈርና ትቢያ ናችሁና ከሚታየና ከማይታይ መክሰፍትና ፈተና ትድኑ ዘን በሥጋዊ ፍላጎትና በጨዋታ ዐይኖቻችሁ ወደ ሴት አይመልከቱም ለድዎችና ለምስኪኖች የምትራሩና የምትመጸውት ሁኑ ይልቁንም ለአብያተ ክርስቲያን አስጡ እግዚአብሔርን የሚያገለግሉ ካህናትን እንደ አባት እንደ እናት እንደ አምላካችሁ እግዚአብሔርም ውደዷቸው በልግስና የሠራትን የጌታችን ኢየሱስ ክርስቶስን ወንጌል እነሱ ያስተምሯቸዋልና በሰማያዊ መንግሥት የሚጠቅማቸው አይደለምና ወርቅን ብርን አትውደዱ በቀጫጭን ልብሶች በግምጃም ልብሶች አትሸለሙ ይህ ሁሉ አላፊ ጠፊ ነውና አላቸው እነው እናቲ የከበረችሌኒ ከበጎ ሥራ ሁሉ ትሕትናን ቅንነትን አስቀድማ ፈለገች ስለዚህም ትሕትናን ቅንነትን ገንዘብ በማድረጓ የጌታ ክርስቶስን መስቀል ፈልጋ ታወጣ ዘንድ እግዚአብሔር ታላቅ ክብርን ሰጥቷት ለፍጥረቱ ሁሉ ድኅነት በላዩ የእግዚአብሔር ልጅ የተሠዋበትን የከበረ መስቀሉን አግኝታወጣች እርሷም የዚህ ዓለም ንብረት ኀላፊ ጠፊ እንደሆነ ለአባቴ ለቁንስጥ አስተማረችው መከረችውም እኔንም አስተማረች መከረችኝ እንዲህ እያለች ልጄ ሆይ የእግዚአብሔርን መንግሥቱን ትወርስ ዘንድ አስቀድመ ተዘጋጅ የዚህ ዓለም ኑሮ ንብረቱ ኃላፊ ጠፊ ነውና በቀንም በሌሊትም በጾምም በጸሎት ተወስነ እግዚአብሔርን አገልግለው እነሆኔም እናቴ በመከረችኝና ባስተማረችኝ በዚህ መንገድ አለው ወደ ቀኝም ወደ ግራ ከዚሽ መንገድ አልተመለስኩም እናቴ ሌኔ ካስተማረችኝ ትምህርት አባቶቼ ካህናትም ካስተማሩኝ የሰወርኳችሁ እንደሌለ በመካከላችን እግዚአብሔር ምስክር ይሆን እናንተም በጾም በጸሎት ተወስናችሁ እግዚአብሔርን አገልግሎት በዚህ አላፊ ጠፊ በሆነ አለም በተድላ በደስታ እስከ ዘላለም የምትኖሩ አይምሰላችሁ በእግዚአብሔር ራፍ በተጠራችሁባት እለት በፍጥነት ትሄዳላችሁ ከዚህ ዓለምም ትጠፋላችሁ በጊዜ ሁሉ በሰዓቱ ሁሉ መልካም ሥራን አንስሩም ነገን ሰግዳለን ነገን ጾማለን ነገን መጸውታለን አትበሉም ልጆቼ ሆይ ዛሬ አለን ነገን ሞታለን ስለዚህ የጌታ ክርስቶስን ሥጋውንና ደሙን ነገን እንቀብላለን አትበሉም ለዶዎችና ለምስኪኖችም ነገ መጸውታለን አትበሉም ነገር ግን መልካም ሥራ ሁሉ ለንስሐ ለጾም ለጸሎትም ተፋጠኑ እንጂ እናንተም ከእናንተ በኋላ ለሚተኩ ልጆቻችሁ ይህን ትምህርት አስተምሯቸው አላቸው ልጆቹ ሕዝቡም ሁሉ ጌታችንና ንጉሣችን ሆይ እንዲህ የምታስተምረን ትትህን የምትሄደው ወዴት ነው አሉት ቆስጠንጢኖስም በጎ የሆነ ምክሬን ተቀበሉት እኔ ወዴት እንደምሄድ ቤትም እንደምኖር አላውቅም ነገር ግን የምኖርበት መኖሪያን ፈጣሪ እግዚአብሔር ያውቃል አላቸው ከዚህም በኋላ ልጆቹንና ሁሉንም አገልጋዮቹን ገንዘቤን ሁሉ ወርቁን ብሩን ልብሶችንም ወደ እኔ አምጡ አላቸው እነርሱም እንዳዘዛቸው ገንዘቡን ሁሉ አምጥተው ሰጡት እርሱ ወርቁን ብሩን ገንዘቡን ሁሉ ከእጃቸው ተቀብሎ ለድዎችና ለምስኪኖች ለባልቴቶችና ለሙዝ ልጆች ሰጣቸውና እንዲህ አላቸው አባቶች ወንድሞቼ ሆይ ሁልጊዜ በጸሎታቸው አስቡኝ ፈጣሬ በራሱ ፍርድ በጠራኝ ጊዜ ወደ ኋላ ወደ እናንተ የማልመልስበት ወደ ሩቅ አገር ሄዳለሁና ስለምሄድ አስቡኝ አላቸው ለሕዝቡ ጌታ ክርስቶስን የሚክዱትን ለመዋጋት ወደ ጦር ሜዳ የሚሄድ መሰላቸው የአብርሃም የኢሳቅና የያዕቆብ አምላክ አምላክ ጋሻ መከታ ሃይ ላንተ መዳኛ ይሁን በእግዚአብሔር ልጅ ደም የከበረ የሕፀ መስቀሉ ረዴትም ቤሳ ይሁን በቀንም በሌሊትም ቤርክበት ሁሉ ይጠብቀህ አሉት እርሱም እንደ ቃላችሁ ይሁንልኝ ይደረግልኝ አላቸው ዳግመኛም ማጣቢዎችን ሸማኔዎችን ወርቅና ብራን ጣሪዎችን ደግሞ ለቤተ መቅደስ መጋረጃ ለቤተ መንግሥት ወርቅና ሐር አስማምተው የሰማያዊ ሐር ፈትሎችንም የሚፈትሉ ደናግልን ወንዶችንም የስፌት ሥራ የሚያውቁትን የወርቅን የብርንና የእንቁ ባሕሪን መቅረጽና መለጠፍ የሚያውቁትን በዚህ ዓለም ጥበብ የሚራቀቁትን ሁሉ ቤተ ክርስቲያን ማነጽ የሚያውቁትን የሚያመጡለት ዘንድ ጭፍሮቹን አዘዛቸው በዚህ ዓለም በጥበብ ሥራ የሚራቀቁትን ሁሉ ጌታቸው እንዳዘዛቸው አገልጋዮቹና ሰራዊቶቹ ወንዶችም ሴቶችንም ወዲያውኑ አምጥተው በፊቱ አቆሟቸው እርሱም የከበረና የተወደሰ ቆስጠንጢኖስ የከበረ ዕፀ መስቀልን የቅርጹንና የምልክቱን አራያ በማሳየት አስመስለው ይሰሩለት ዘንድ ዐይነቱን አሳያቸው እነርሱም ወደ ንጉሥ የመጡት በተራቀቀ ጥበብ እንደሚያውቁ ሠርተው በጌታ ክርስቶስ መስቀላሪያ የሠሩትን ለንጉሥ ሰጡት እርሱም ለወገኖቹ ሰጣቸው እነርሱ የአገር ሰዎችም በጌታችን በኢየሱስ ክርስቶስ በመስቀሉ አርያና ምልክት የተሰጣቸውን በዕቃዎቻቸው ላይ በጦርም መሣሪያዎቻቸው በልብሶቻቸው በአንገታቸው ላይ አደረጉ የክርስቲያን ወገኖች ሁሉም የጌታ ክርስቶስን የመስቀሉን ኃይል እየተማመኑ ከዚህ ዕለት እስከ ዛሬ ይህን ያደርጋሉ የጌታ ክርስቶስ የመስቀሉ ምልክት በአንገታቸው በእጆቻቸው በዕቃዎቻቸው እያለ የሚያገኛቸው ክፉ ነገር የለም በመስቀል ምልክት ሲያማትቡ ክፎች አጋንንት ቁስለ ሥጋ የሚሆኑ ሰይጣናት ርኩሳን መናፍስት ሠራዮችና ሰዎችም ከእርሳቸው ይርቃሉና ስለሚርቁ የሚያገኛቸው ክፉ ነገር የለም የክርስቶስ ወገኖች ሁሉ በእንዲ ባለ ግብር በፍቅር በሰላም ሆነው ለብዙ አመታትና ለረጅም ዘመን እግዚአብሔርን እያመለኩ እመቤታችን ድንግል ማርያምን የከበረ መስቀሉን እያገለገሉ የሚኖሩ ሆኖ ቆስጠንጢኖስ አምላክም በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ማርያም ስምና በጌታ ክርስቶስ መስቀል ስም ብዙዎች አብያተ ክርስቲያናትን እያሳነጸ ኖረም በወርቅ በብር ሰምፔር መረግድ በሚባሉ አናቁ እያስጌጠ በየራሱ በሆነ መልክ በጉልላታቸው ላይ አክሊላትን በመስቀል አምሳል እያቀዳጀ ሠራቸው ሁለመናው ንጹ ነውና እንደ እርሱ ያለ ሰው ያለም አልተገኘም በዘመኑ ጸብ ክርክር የለም በበጎ ሥራና በሃይማኖት እርሱን የሚመስል የለም የእግዚአብሔር መላእክት ሁልጊዜ ተገልጸው እንደ አባት እንደ እናት ያነጋግሩታል በቀንም በሌሊትም ከእርሷ ይለዩ ነበር ወደሚሄድበት ይሄዳሉ ወደሚቀመጥበትም ከእርሱ ጋር ይቀመጣሉ ስለ በጎ ሥራውና ስለ ቀናች ሃይማኖቱ አብዝተ ይወዱታልና ኑድ ክቡር ቆስጠንጢኖስም የአብያተ ክርስቲያናት ሥራዎች በፈጸመ ጊዜ በጌታችን ኢየሱስ ክርስቶስ ስምና አምላክም በወለደች በሁለት ወገን ድንግል ሆነች በክብር ትመ ቤታችን ማርያም ስም በጌታችን ኢየሱስ ክርስቶስ መስቀል ስም ታላቅ ባልን አደረገም ለዶዎችና ለምስኪኖች ለአገር ሰዎችም ለታላቁም ለታናሹም ታላቅ መስ አዘጋጀም ላሞችን በሪዎች በጎችን ፍየሎችን ብዙዎች ዶሮችን አረደም የታረዱትን ቁጥራቸው ሰባት ሺህ ላሞች ሰባት ሺህ በሬዎች የሰቡ ስድስት ሺህ በጎች ስድስት ሺህ ያልወለዱ መሲናዎች ላሞች ስድስት ሺህ ያመሰኑ ፍየሎች ሰባት ሺህ አጋዘኖች ስምንት ሺህ ዶሮች ስምንት ሺህ የወፈሩ የዱር እንሰሳዎች ናቸው አንድ ሚሊዮን ስምንት መቶ ሺህ የተፈተገ የስንዴ ዱቄት ቆሮስ በሚባል መስፈሪያ አንድ ሚሊዮን ስምንት መቶ ሺህ ከማር ወለላ የተሠራ የከረመ የወይን ጠጅ በማድጋ መስፈሪያ አድርጎ ደዎችንና ምስኪኖችን የአገር ሰዎችንም በማጥገብ ደስ አሰኛቸው እርሱ ግን የከበረና የተመሰገነ ቆስጠንጢኖስ ጣፋጭ ምግቦችን ማዕዛቸው የሚጥመጠጦችን በመመገብ አይትናናም ነበር ይጾማል ይጸልያል እንጂ ሰውና መላእክ ቀላይ ወደሚያመሰግኑት ጌታ እግዚአብሔር ዘወትሪ ማልዳል እንጂም ሰውነቱም ከዝሙት ርኩስ ጣዖትንም ከማምለክ ይጠብቃል በእንደዚህ ባለ ግብርም ሳለ ከሌሊቶች በአንዱ ሌሊት አምላክን የወለደች እመቤታችን ቅዱስ ድንግል ማርያም ወደ እርሱ መታ ተገለጸችለትና እንዲህ አለችው የእኔ ወዳጄና አገልጋይ የልጄ የወዳጄ የመዳን ያለም የመስቀል ወዳጅ የሚሆን ቆስጠንጢኖስ ሆይ ልጄ ወዳጄ ጌታዬ ኢየሱስ ክርስቶስ በኢየሩሳሌም በቀራንዮ ቦታ በጌታ ክርስቶስ መስቀል ስም ቤተ ክርስቲያን ሥራ ብለኋል የዕፀ መስቀሉን ቁራጭ በዚያ ታኖር ዘንድ ነው በዓለም ካሉ አገሮች ሁሉ ይልቅ የቀራኔዮን ቦታ ልጅ ይወዳልና ከእኔም ስም በመቃብሬ ቦታ በጌቴ ሲማኒ ቤተ ክርስቲያን እንድሠራልኝ እኔም ማዛሃለሁ አለችው ይህንንም ነገር ከነገረችው በኋላ የዓለሙ ሁሉ ሕይወት የሆነች እመቤታችን ድንግል ማርያም ከእርሱ ተሰውራ ወደ ሰማያት አረገች ከዚህም በኋላ ቆስጠንጢኖስ ተነሳም ከብዙ ሠራዊትና ከብዙ ሕዝብ ጋር ወደ ኢየሩሳሌም ሀገር በከበረ መስቀል ስም አምላክም በወለደች በመቤታችን ማርያምም በስሟ ቤተ ክርስቲያን በዚያ ሊሠራ ተጓዘም ወደ ኢየሩሳሌምም በደህና ደርሱ በቀራኔዮ ቦታ የጌታ ክርስቶስ በሆነ በከበረ መስቀል ስም ቤተ ክርስቲያን አንጸም ሌላዋንም በመቤታችን መቃብር ቦታ በርሷ ስም ውበቷ መልካም ያማረ ድንቅ ቤተ ክርስቲያን ሠራም አብያተ ክርስቲያን ርዝመታቸው በሰው ክንድ መቶ ነው አግድመታቸው ሁለት መቶ ሰባ ክንድ ነው ሕንጻቸውና ሥራቸውን በፈጸመ ጊዜ በወርቅ በብር በእንቁ ያክንት በሚባል ሰማያዊ እንቁ አፕሮጊዮን በሚባል እንኳስ ጌጣቸው በቀራኔው ባነጻት ቤተ ክርስቲያን ውስጥም የጌታ ክርስቶስን የመስቀሉን ቁራጭ አምላክን የወለደች መቤታችን ድንግል ማርያም ለእናቱ ሌኒ በኋላ ዘመን የእኔ አስራት ወደ ሆነች ነፃነት ወዳላት ኢትዮጵያ አገር ይሄድ ዘንድ ከሰባ ነገሥታት የቀረውን የመስቀሉን ቁራጭ እስከሚሄድ በክብራኑሪ አላት እንደ ነገረቻት በዚያ ውስጥ ያኖር ዘንድ አሰበም ከዚህም በኋላ ንጉሥ ቆስጠንጢኔዎስ በጌታ ክርስቶስ መስቀል ስም የቤተ ክርስቲያንን ሥራዋን ሕንፃዋን በፈጸመ ጊዜ የበጎ ነገር ሁሉ ጠላት የሆነ ሰይጣን መቶ በቆስጠንጢኖስ ፊት ቆመና የቤተ ክርስቲያኑን ሥራ አንተ እኔ ግን በሰባተኛ ቀን በኀይሌና በምታት ያፈሳታለሁ አለው የተመሰገነ የከበረ ቆስጠንጢኖስም አንተ ልታፈርሳት አትችልም በእግዚአብሔር ፈቃድ በመለኮት አለት ላይ ታንጻለችና ስለዚህ ቤተ ክርስቲያን ማፍረስ አይቻልህም ብሎ መለሰለት ሰይጣንም ይህን ነገር ከቆስጠንጥኔዎስ አፍ በሰማ ጊዜ በቆስጠንጢኖስ ፊት ታላቅ ውካታና ድንፋታን አደረገም እንደ መብረቅና እንደ ነጎድጓድ ድምፅ ከሩቅ እስከሚሰማ ንጹጹታና ውካት አደረገም በዚያም ጊዜ የከበረ ቆስጠንጢኖስ ወደ ላይ ወደ ሰማይኖቹን አቅንቶ ወደ እግዚአብሔር በጸሎት ማለደም እንዲህ ሲል በልዕልና በኪሩቤል ላይ የምትቀመጥ የእስራኤል ፈጣሪ እውነተኛ አምላኮ ይርዳኝ የልጅ የከበረ ደሙ በላዩ የፈሰሰ የመስቀል ኀይል ድል ያድርገው ጸራችን ጠላታችን ሰይጣንን ያሳጥቶ ያጥፈው በዚያን ጊዜ ከሰማይ መብረቅ በረቀ የመላእክት አለቃ ቅዱስ ሚካኤልም ከእግዚአብሔር ዘንድ ተልኮ በመብረቅና በነጎድጓድ ጀርባ ተጭኖ መጣ ያንንም ሰይጣን ይዞ ወደ ሲኦል ረግረግ ወርውሮ ጥልቅ ወደ ወደ ጋነ ማዘግታ መጠው ያቺ ቤተ ክርስቲያንም አሸናፊ በሆነ በእግዚአብሔር ፍቃድ ከጥፋት ዳነች ከዚህም በኋላ የከበረ ቆስጠንጢኔዎስ ሊቃነ ጳጳሳትን ቀሳውስትና ዲያቆናትን ቤተ ክርስቲያኒቱን አክብረው የከበረ የጌታ ክርስቶስን ሰባ ነገሥታት ከተካፈሉት የቀረውን የፀ መስቀል ቁራች ወደ ኢትዮጵያ አገር እስከሚሄድ ድረስ በውስጡ አስገብተው ያኖሩ ዘንድ አዘዛቸው እነርሱም ወደ ኢትዮጵያ አገር እስከሚመጣና እስከሚደርስ በኢትዮጵያ በተራራዎቿና በበረሃዎቿ ሦስት ዓመት ከሦስት ወሮች እስከሚዞር የከበረ የጌታን ክርስቶስ መስቀል በመዘመርና በማመስገን ወደ ቤተ ክርስቲያን በታላቅ ክብር አስገብተው ኑሩት ከምሥራቅ እስከ ምዕራብ ከሰሜን እስከ ደቡ የጌታ ክርስቶስ መስቀል የመመላለሱ ምክንያት የቅድስት አገር ኢትዮጵያ ተራራዎቿ ገዳሞቿ በጌታ ክርስቶስ ግማደ መስቀል በላያዋ መመላለስ ይከብሩ ዘንድ ነው በርጉም ሄሮድስ ዘመን የቤተልሔምንና የናዝሬትን የገሊላንም ሕፃናት ሲገድላቸው በዚያን ጊዜ ጌታችን ኢየሱስ ክርስቶስ እናቱ መቤታችን ማርያም ከዮሴፍና ከሰሎሜ ጋር ልጇ መዳንያ ለምን አዝላ የኢትዮጵያ ቦታዎቿ ሁሉ ይከብሩ ዘንድ ወደ ኢትዮጵያ ተሰዳለችና ያን ጊዜ ጌታችን ኢየሱስ ክርስቶስ በውስጧ በመመላለሱ የቅድስት አገር ኢትዮጵያ ቦታዎቿ ፈጽሞ እንደ ከበሩም እንዲሁ የጌታ ክርስቶስ የከበረ ግማደ መስቀል በመጣ ጊዜ ሦስት ዓመት ከሦስት ወር በውስጧ በመመላለስ ተራራዎቿ ገዳማቶቿ ይከብሩ ዘንድ ሦስት ዓመት ከሦስት ወር በኢትዮጵያ አገር ውስጥ ተመላለሰ በ1444 ዓ ምት በኢትዮጵያ ንጉሥ በዘራ ያዕቆብ ዘመነ መንግሥት በመስከረም ወር በ21 ቀን ወደ ደብረ ከርቤ የወጡ መኖሪያውን በዚያ እስከሚያደርግ አስቀድሞ በጌታችን በስደቱና በእንግድነቱ በውስጧ በመመላለሱ ቦታዎቿ እንደከበሩ አሁንም በግማደ መስቀሉ ሦስት ዓመት ከሦስት ወር በውስጧ በመመላለሱም ቦታዎቿ ይከብሩ ዘንድ ነው ደብረ ከርቤም መስቀሌም በመስቀል ላይ አኑር ብሎ ለዘራ ያዕቆብ በዕልሙ እንደነገረው የመስቀል መልክናት የከበረው ሐዋርያ ሳ አስተምሯት በራሷ ፍቃድ በጌታችን ኢየሱስ ክርስቶስ ያመነች ኢትዮጵያ የከበረች አገር ናት ከዚህም በኋላ ቆስጠንጢኖስ በከበረች አገር ኢየሩሳሌም ወዳነጻትና በወርቅና በብር በእንቁ በከበሩ በግምጃ ልብሶች ወዳስጌታት ቤተ ክርስቲያን ከካህናት ጋር የከበረ የመስቀሉን ክፋይ በክብር አስገባም የዚህ መስቀል ክፋይ በተመሰገነ ቆስጠንጢኖስ ዘንድ የቀረው ሰባ ነገሥታትም ስንዝር በስንዝር ሲካፈሉ የተረፈ እናቱ ሌኔ የሰጠችው መጠኑ በሰው ክንድ ሰባት የሚሆን ወደ ኢትዮጵያ አገር የመጣው ይህ ነው ከዚህ በኋላ የመንግሥቱን ክብር ሁሉ ገንዘቡን ጥሪቱን ብዕሉን ለልጁ ላይ ያሰጥቶ ንጉሥ ቆስጠንጢኖስ ከቤተ መንግሥቱ ወጣም እርሱም ሥጋ ሳይበላ የወይን ጠጅ የማር ጠጅ ሳይጠጣም እንጀራንም ቢሆን ከሰንበታትና ከጌታ ታላላቅ ባዓላቶች በቀር አይመገብም አብያተ ክርስቲያናትን በጌታ ክርስቶስ በከበረ መስቀል ስምና በእናቱ በመቤታችን ድንግል ማርያም ስም ካነጻቸው ጊዜ ወዲህ በሕይወቱ ዘመን ባልጋ ላይ አልተኛም ከቤተ ክርስቲያን በቀር ወደ ሰው ቤት ሂዶ አይገባም ከድንኳኖችም በቀር በቤቶች ውስጥ የማይኖር ሆነም ስለ ነፍሱ ድኅነትና በግዛቱ ውስጥ ስለሚኖሩ ሁሉ በዚያ ዓለም ከሥጋ መከራ በወዲያኛውም አለም ከጋን ነመሳት ሄድኑ ዘንድ ወደ አሸናፊ እግዚአብሔር ሲጸልይና ሲማልድ ከዐይኖቹም ባይቋረጥም ነበር ለልጁም ያያስ እንዲህ አለው ልጄ ሆይ ፈጣሪ እግዚአብሔርን በፍጹም ልብ በፍጹም ሐሳብህም ውደደው አምልከው እኔን አባትህን በክብር በልልና በመንግሥት በዚያ ላፊ ጠፊ በሆነ በደስታ በግርማ እንደነበርኩ አስቀድሞ ታውቀኛለ ነገር ግን አላፊ ጠፊ በሆነ በዚያ ዓለም ኑሮ የተጠቀምኩት ነገር የለም ጌታችን በከበረ ወንጌል ሰው ዓለሙን ሁሉ ቢገዛ በነፍሱ ከተጐዳ ምን ይጠቅመዋል ለነፍሱስ ቤዛ ምን በሰጠ ነበር ብሎ እንደ ተናገረም ወርቅና ብር የሚዝግና የሚበላሽነውና ልጅሆ ልጄ የምነግርን እኔን ስማኝ ከጾም ከጸሎት ከስግደት ከምጽዋት ከፍቅር ከትሕትና በቀር ለነፍስ የሚጠቅም የለም ልጅሆ ሆ መክብብ ሰለሞንም ከሰማይ በታች ሁሉ ከንቱ ነው የዚያ ዓለም ኑሮ ኃላፊ ጠፊ ከንቱ ነው ያለውን እወቅ አስተውል ልጁ ያያስም ለአባቱ መልሶ እንዲህ አለው አንተ የምትሄደው ወዴት ነው አንተ ወደምትሄድበትም እኔ በኋላ ተከትዬ መጣለው ከአንተ ጋር ኖር ዘንድ ካንታልለይም አልለይም አንተ ወደምትሄድበት ካንተ ጋር እሄዳለሁ እንጂ አለም አባቱ ለልጁ እንዲህ አለው ልጄ ሆይ እኔ ወደምሄድበት አንተ እኔን ትከተል ዘንድ ከፈጣሪ እግዚአብሔር ስላልተፈቀደልኝ የሚቻለኝ አይደለም ነገር ግን ፈጣሪ እግዚአብሔርን በፍጹም ልብ በፍጹም አይልፍራው አምልከው አንተም ይህን ካደረግ በሰማይም በምድርም በሁለት ዓለም ትነግሣለህ ይህንም ምክር ከመከረው በኋላ ወደ ቤተ ክርስቲያን ሄዶም የከበሩ ነገሥታትም ከሚቆምበት ቁሞ ረጅም ጸሎትን ጸለየ ከዚህም በኋላ ጥቂት ታመመም እጆቹንና እግሮቹን አስተካክሉ መሐሪና የቅርባይ በሆነ በእግዚአብሔር እጅ ነፍሱን ሰጠ በሰላምና በፍቅር አረፈና ነፍሱ በክብር በደስታ ወደ ሰማያዊ መንግሥት ገባች ወደ እርሱም የሀገር ሰዎች ሁሉ ጳጳሳት ኤጲስቆጶሳት ካህናት ዲያቆናት መኳንንት መሳፍንት ወደ እርሱ ተሰብስበው ፍጹም ልቅሶን አለቀሱለት ሃይማኖታቸው ለቀና ለከበሩ ነገሥታት እንደሚደረግ እንደ ሕጋቸው በከበሩ በግምዣ ልብሶችና በደቀቀ በተጣፈ በአልሁ በናርዱ ሽቶዎች ገንዘው በከበረ መስቀል ቤተ ክርስቲያን ግቢ ቀበሩት ከእርሱም በኋላ ንጉሥ ያያስ መንግሥቱ በሚጸና ገንዘብ ወደ እግዚአብሔር እየጸለየና እየማለደም መንግሥቱን አስተካክሎ የሚመራ ሆነም እርሱ ለዘላለሙ ምስጉን የሆነ እግዚአብሔርን እንደ አባቱ የሚያገለግለውና ደስ የሚያሰኘው ሆነም በመንገዶቹም ሁሉ የሚጓዝ ሆነ እርሷም የጽድቅ ናት። ለድሆችና ለምስኪኖችም ምግባቸውን ይሰጣቸው ነበር ዳግመኛም በጌታ ክርስቶስ መስቀል ስምና አምላክም በወለደች በድንጋሌ ሥጋ በድንጋሌ ነስ በፀናች በከበረች መቤታችን ማርያም ስም ለአብያተ ክርስቲያናት እጅ መንሻ ይሰጥ ነበር በከበረ መስቀል ስምና አምላክም በወለደች በመቤታችን ድንግን ማርያም ስም ብዙዎች አብያተ ክርስቲያናትን አነጸም እነዚያንም አብያተ ክርስቲያናት በወርቅና በብር በሰማያዊ እንቁም ማስጌጣቸው በጾም በጸሎት በሰጊድ እግዚአብሔርን እያገለገለ ብዙ ወራት ኖረም ከዚህም በኋላ በሰላም አረፈም ወደ ሰማያዊ መንግሥትም ገባም ነገሥታት መኳንንች ሕዝቡም ሁሉም ወደ እርሱ ተሰብስበው አለቀሱለት በግምዣ ልብስ አልው ከሚባል ሽቱ ጋር ገንዘው በደጋጎሽ ነገሥታት መቃብር ውስጥ ቀበሩት የጌታ ክርስቶስ ግማ ደመስከት ወደ ኢትዮጵያ አገር ይኖር ዘንድ የመምጣቱና የመድረሱ ነገር እንዲህ ነው በኢትዮጵያ አገር ደብረ ከርቤ ከምትባል ቦታ መጥቶ ይኖር ዘንድ ጊዜው ሲደርስ ይችን ቦታ አስቀድሞ ደብረ ነገሥት ትባል ነበር ደግሞም ደብረ ነጎድጓድ ሦስተኛም ደብረ ከርቤ ተብላለች ሰለሞን እንግዲህ እኔ ወደ ደብረ ከርቤ ሄዳለሁ እንዳለም የጌታችን የኢየሱስ ክርስቶስ ይቅርታውና ቸርነቱ የመስቀሉም ግርማ ሞገስ ከአገራችን ከኢትዮጵያ ጋር ይኑር ለዘላለሙ አሜን